ይቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። መዝሙር ዘዳዊት መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙዎች ናቸው። ብዙ ሰዎች ነፍሴን አሏት አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮህ፣ ከተቀደሰው ተራራም ሰማኝ። እኔ የተኛው አንቀላፋውም፣ እግዚአብሔርም አንስቶኛልና ተነሳው። ከሚከቡኝና በእኔ ላይም ከሚነሱ ከአእላፍ አሕዛብ አልፈራም። ተነስ አቤቱ አምላኬ አድነኝ። አንተ በከንቱ የሚጠሉኝን ሁሉ መትሃልና የኃጥአንንም ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትህም በሕዝብ ላይ ነው። መዝሙር 4 እግዚአብሔርን በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ። ይቅር አለኝ፣ ጸሎቴንም ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ ወቁ። እግዚአብሔር ወደ እርሱ በጮኽኩ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በምኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅን መሥዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊት ብርሃን በላያችን ታወቀ፣ በልባችን ደስታን ጨመርክ። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ፣ በእርሱም በሰላም እተኛለሁ አንቀላፋለሁ። አቤቱ አንተ ብቻን በተስፋ አሳድረኸኛልና። መዝሙር 6 አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት የሚያስብ የለምና በሲኦልም የሚያመሰግን ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ። ዓይኔ ከቁጣ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ ረጀው። ዓመፃን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፍሩ ይጎስቁሉ፣ ወደ ኋላቸውም ይመለሱ፣ በፍጥነትም እጅግ ይፍሩ። መዝሙር 40 ለዳና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ያውም ያደርገዋል። በምድር ላይ የሚያመሰግነዋል፣ በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተን በድያለሁና ለነፍሴ አስተስርይላታል። ጠላቶቼም በላይ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል ላሉ ከንቱን የሚናገር ይግባና የልቡ በላዩ ላይ ኃጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልን፣ በእኔ ላይም ይተባበራል። ጠላቶችም ሁሉ ይጠቃቀሱብኛል፣ በእኔ ላይም ክፋትን ይመክራል። የበደል ነገር በእኔ ያወጡ። የተኛ ሰው ከእንግዲህ ወዲህ አይነቃምን? ደግሞ የሰላም የታመነውበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ይቅር በለኝ፣ መልስላቸውም ዘንድ አስነሳኝ። ስለዚህ እንደወደደኝ አወቀው። ጠላቶቼ በእኔ ደስ አላላቸውም። እኔን ግን ስለ የዋህነት የተቀበለኝ፣ በፊትም ለዘላለም አጸናኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለሙ ይሁን ይደረግ። መዝሙር 90 በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔር እናንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱ እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርዳል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ በማለት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ስራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብ ሺህ በቀኝም 10 ሺህ ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታለህ። የኃጥአንን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረገ ክፉ ነገር ወደ አንተ አይቀርብም።
መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርን በድንጋይ እንዳትሰነካከል በእጆቻቸው ያነሷል። በተኩላና በእባብ ላይ ትጫናለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና ድነዋለሁ። ስሜንም አውቋልና ጋርደዋለሁ። ይጠራኛል፣ መልስለትም አለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ። አድነዋለሁ፣ አከብረውም አለሁ። ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ።